ስለው አረ ዛሬማ ሙቤ ትልቅ እንግዳ ይመጣል ወደ ኑርንበርግ ይደዋል አለኝ። ኑርንበርግ ማለት ከፍራንክፉርትኛ ከመኖርበት አንድ 5 ሰዓት መንገድ ነው በመኪና ወደዛ ይደዋልና ዛሬ ጆሃር ይመጣል እሱን ለመቀበል ልዩ ዝግጅት ትልቅ ዝግጅት ይዘጋጃል ወደዛ ይደዋል አሉኝ። እና እኔ ደግሞ ማቃቸው ልጆች አሉ ተጻጻፍኩና እንዴት ነው ዛሬ ዝግ እንዴት አፋችሁ የት ናችሁ እናም ስላችሁ አረ ዛሬ ትልቅ ዝግጅት አለ ትልቅ እንግዳ ለንቀበል ወደ ኑርንበርግ ሄደናልና እንዴት ነው ምና በጣም ደስ ይላል ምና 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 አሉኝ። እንዴ ቪዲዮ ምና ምና አለ እንዴ? አዎ እንልክላለን። አልካኒ ከተበየ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኩብራትና ኩብራን የሙቤ ሚዲያ ቤተሰቦች ሰላም ናችሁ? እንዴት ናችሁ? አቢ እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ። ዛሬ ቢገርማችሁ እንደ ድንገት መስጂድ ሲሄድ ኦሮሞዎች ብዙ ጊዜ እኔ ደስ የሚሉኝ በኢማናቸው ጠንካራ ናቸው። ማሻአላህ አለ መስጂድ አይጠፉም፣ ቢያንስ አንድ ሁለት ታገኛለህ። ዛሬ የሉም ነበር እና አንዳንዱ ሰው እንግዲህ ዛሬ ልጆቹ የሉም እንደ ምናምን ስለው አረ ዛሬማ ሙቤ ትልቅ እንግዳ ይመጣል ወደ ኑርንበርግ ይደዋል አለኝ። ኑርንበርግ ማለት ከፍራንክፉርትኛ ከመኖርበት አንድ 5 ሰዓት መንገድ ነው በመኪና ወደዛ ይደዋልና ዛሬ ጆሃር ይመጣል እሱን ለመቀበል ልዩ ዝግጅት ትልቅ ዝግጅት ይዘጋጃል ወደዛ ይደዋል አሉኝ። እና እኔ ደግሞ ማቃቸው ልጆች አሉ ተጻጻፍኩና እንዴት ነው ዛሬ ዝግ እንዴት አፋችሁ የት ናችሁ እናም ስላችሁ አረ ዛሬ ትልቅ ዝግጅት አለ ትልቅ እንግዳ ለንቀበል ወደ ኑርንበርግ ሄደናልና እንዴት ነው ምና በጣም ደስ ይላል ምና ምናምን አሉኝ። እንዴ ቪዲዮ ምናምን አለ እንዴ? አዎ እንልክላለን ሙቤ ችግር የለውም አሉኝ። ቪዲዮ ልከውልኛል። እሱም ቪዲዮ አሁን አሳያችኋለሁ። ወደ ቪዲዮ ገንሳን ኔድ። በቅድሚያ ለሙቤ ቻናል አዲስ የሆናችሁ ወንድምና እህት ካላችሁ የቻናሉ ቤተሰብ እንድትሆኑ በአክብሮ ተጠይቃለሁ። ከታች ያላችሁ እንደው በመጫን ምንጊዜም አዳዲስ ነገር ስንለቅ ወደ እናንተ ይደርሳችኋል። ቤተሰብ የሆናችሁም ያልሆናችሁም ላይክ ቪዲዮ ማድረግ አትርሱ። በጣም ደስ የሚል ቪዲዮ የሚገርም ቪዲዮ አለ ይላኩልኝ። አንዳንድ ቪዲዮም ያገኘኋችኋል እሱን ሚክስ አድርግቼ አቀርብላችኋለሁ። ቪዲዮን ታዩታላችሁ። ከዛ በኋላ ደግሞ ተመልሰን ከች እንላለን። ቪዲዮን አይተን እንምጣ። አይት ሲናማ አላማ
እንግዲህ ሀባይ ቪዲዮውን እንዳያችሁት ነው አቀባበሉ በጣም የሌለ ነበር የሁሉ ህዝብ በጣም እንጃ በቃ ይቀር ጀርመን ላይ ያለው ኦሮሞ ይቀር ያለ አይመስለኝም ሱብሃንአላህ ሁሉ ነው ሄዱትና ያው እንግዲህ ማሻአላህ ደስ ይነበር እንግዲህ የዛሬ ቪዲዮአችን ይሄን ይመስላል በሚቀጥለው ቪዲዮ ደግሞ ሌላም ሌላ ሀገሮች ይሄዳል ብዙ የተለያየ ሀገሮች ሊጎበኝ ነው የመጣው ይሄ ወር ላይ እና አዳዲስ ቪዲዮ ካገኘው ወደና ለእናንተ አቀርብላችኋለሁ እናንተ ግን ቪዲዮ ላይክ ማድረጋችሁ ትርሱ በሚቀጥለው እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱሁ